ተወደዳችሁ የእግዚአብሔር ቤተሰቦች እንደምንውላችኋል እንደምንከርማችኋል ሰላም ለእናንተ ይሁን መልካም ሳምንት እንደነበር አስባለሁ የእግዚአብሔር ምህረት ስለገነነልን በጎነቱ ስለበዛልን በህይወታለን ክብር ለእግዚአብሔር ይሁን ይህንን ያደረገ በህይወት ያቆመንን ታማኝ የሆነውን ታላቁንና የተፈራውን ጌታን ባርካለን እታች ሮማን ነኝ ሰላም ላችኋለሁ ተባረኩልኝ አብረን እንጸልይና ከእግዚአብሔር ዘንድ ሚቀጥለውን ክፍል አብረን እንቀጥላለን ተባረኩ እንጸልያለን የሰማይ አምላክ ልዑል እግዚአብሔር ሆይ ልጆችሽ ከእግዚአብሔር የተማሩ ይሆናሉ የልጆችሽም ሰላም ብዙ ይሆናል ያልካንተ አንተ የምትናገር የምታስተምር ወደ እውነት የምትመራ ያው አምላክ ጌታ መንፈስ ቅዱስ ሆይ ይሁንንም ህዝብህንም ላንተ አሳልፌ እሰጣለሁ ያንዳንዳችንን አንተ ተቆጣጣ አቤቱ የመስማትም የመናገርም ጉልበትና ብቃት ካንተ ዘንድ ይጨመርልን ጅበላያችን ላይ ትሁን መንፈስ ሳይከለከል ያንዳንዳችን ይናገረ አባቶይ ሰምተን እንድንኖር ሰምተን እንድንሻገር ጸጋና የጸጋ ጉልበት ይብዛልን በነገር ሁሉ ክብር እግዚአብሔር አባቶይ በዚህ ጊዜ በዚህ ሰዓት የሚተጋ የክፋት ኃይል ጉልበት ቀኑንና ዘመኑን ተገና አድርጎ የሚንቀሳቀስ የመናፍስት ኃይል ጉልበት ሁሉ በስም ስልጣን የተከለከለ ይሁን በዚህ ጊዜ ተራክቦ የሚያደርግ ያጋንንት አሰራር የጥልቁ ስውር ስራ ሁሉ በስም ስልጣን የተከለከለ ይሁን ቃልህ ሳይከለከል ለእያንዳንዱ ይድረስ አቤቱ የቃልህ ውበትና ጉልበት ለሁላችን ይሁን ቃሉን ላከፈወሳቸው ከመከራቸው ማዳናቸው ተብሎ በቃል እንደተጻፈ የሚፈውሰው የሚያድነው ቃልህ ያለመከልከል በመካከላችን እንዲገለጥ በስም ጸለይኩኝ ለምን ማልጠቅመውን ግን ባንተ ተጠቃሚ ያደረከኝን ባሪያህን ላንተ አሳልፈ ይሰጣል መንፈስ ሳይከለከል ፈቃድህን ይግለጠው በነገር ሁሉ ክብር ያው በሆነው ልጅ በክርስቶስ ኢየሱስ ስም ጸለይኩ አሜን ክብር ለእግዚአብሔር ይሁን ባለፉት ሳምንታት በተከታታይ በመሐሌ መሐሌ መጽሐፍ ላይ የተጻፈውን ቃል በተከታታይ سنመለከት ነበር በተለይ ምዕራፍ 1ን በብዙ ተመልክተናል አሁን ምዕራፍ 2ን ባለፈው ሳምንት ጀምረን ነበር ባለፈው ሳምንት ከጀመርነው በመቀጠል ነው የምቀጥለው ክብር ለእግዚአብሔር ይሁን ባለፈው ሳምንት እንዴ የሚል ቃል እንደተናገርች እኔ የሳሮን ጽጌረዳ ነኝ የቆላም አበባ ነኝ የሚለውን ቃል እንዴት በተከበበችበት ከተማና ባለችበት ሰፈር ውስጥ ውበቷ ሙሉ እንደሆነ ተመልክተን ነበር ምክንያቱም የውበቷ ሙላት የውበቷ መውጣት ምክንያቱ በሾክ መካከል እንዳለ የሱፍ አበባ ነች የሚላት ያቺ እንደ በሾክ መካከል የተከበበች የሱፍ አበባ ልትሆንበት የቻለችበትን ምስጢር ከመጽሐፍ በዚሁ ክፍል ላይ ከምዕራፍ 1 ጀምሮ እኔ ቆንጆ ነኝ ጻይ መልከን አክስሎታል ደግሞ ቆንጆ ውበቴን ደግሞ የውስጥ ውበቴ ደግሞ እንደ ሰለሞን መጋረጃ ነኝ መልከን ስትመለከቱ የሚስብ አይደለም ውስጤ ግን ውብ ነው ያለችበትን አካሄድ ከዚህ ጋራ በማመሳከር ጥቂት ለማየት ሞክረና ሰው ከእግዚአብሔር ጋራ ሲጣጋ ወደ አምላኩ ሲጠጋጋ የነፍሱን ወዳጅ ሲፈልግ ውጫዊ ነገር ወይም በአለም ያለው ብልጭልጭ ነገር በአለም ያለው የትኛውም ነገር ወደ እሱ ሳይመጣ ሲቀር በአለምን የዓለምን ነገር ትልቅ አቸው ያደረጉ ሰዎች እነዚህ መንፈሳቸውንና ስጋቸውን ለክርስቶስ ከሰጡ ሰዎች ጋራ ራሳቸውን ያወዳደሩ መልካቸውን ስላልጠበቁ የራሳቸው ስላልሆኑ የሚሉትን ማለትና ነገር ግን ውስጡ ነፍሱ ወደ ወደደችው ወደዚህ የሚፈልግ ሰው ግን ውስጡ ምን ያክል ውበት እንደሆነ ጥቂት ለማየት ሞክረናል እቺ ሴት ይሄንን ነው የምትለው አንተ ነፍሴ የወደደች ወዴት ታሰማራለህ ወዴት ትስመስጋለህ ብላ የነፍሷን ጩኸት የነፍሷን ጥያቄ ይቅርታ የነፍሷን ጥያቄ የነፍሷን ጩኸት ወደ ሆነ ወደ ጌታ ራሷን እንዴት እንደተመለከተች እንደሳበችና አሁንም እርሱ ይያላት ያለው በሾክ መካከል እንዳለ የሱፍ አበባ ነሽ ይያለ እንደሚናገራት ተመልክተናል ክብር ለእግዚአብሔር ይሁን አሁን ደግሞ ዛሬ ደግሞ ቀጥሎ ያለውን ክፍል አብረን እናነባለን እንዲያያዝልን ከላይ ጀምሮ ያለውን አነባለሁ እንደዚህ ይላል እኔ የሳሮን ጽጌረዳ የቆላማ አበባ ነኝ በሾክ መካከል እንዳለ የሱፍ አበባ እንዲሁ ወዳጄ በቆነጃጅት መካከል ናት በዱር እንዳለ ንኮይ እንዲሁ ውዴ በልጆች መካከል ነው ከጥላው በታች እጅግ ወድጄ ተቀመጥኩ ፍሬው በግሮሮዬ ጣፋጭ ነው ወደ ወይን ጠጁን ቤት አገባኝ በኔ ላይ ያለው አላማው ፍቅር ነው ትላለች ክብር ለእግዚአብሔር ይሁን ወድጄ በጥላው በታች ተቀመጥኩ የሚለውንም ቃል ብዙ ለማየት ሞክረናል ፈቅዳ
በጥላው ስር እንደተቀመጠች እንዳረፈች እፎይ እንዳለች መቼም ስለ ወንድና ስለ ሴት ፍቅር ብቻ بنመለከተው የወንድ ጥላ ወይም የሰው ጥላ ያሳርፋል የምንለው አይደለም ይሄኛው ጋር ግን ብዙ መጽሐፍ ቅዱስ ሰዎች ይሄንን ክፍል سنጀምርም እንደተነጋገርነው ከክርስቶስና ከቤተ ክርስቲያን ጋራ የተሳሳበ ወይም አንድ አይነት ባህሪ ያለው ማንነት እንዳለው እርሱን በሚመስል ይሄ ምሳሌያዊ አገላለጽ ያለው እንዳለ ተመልክተና እዚ ስፍራ ላይ ወድጄ በጥላው ስር ተቀመጥኩ ትላለች ወድጄ ፈቅጄ ተመችቶኝ ደግሞ ፍሬው እጅግ ያማረ ነው ፍሬውን ስቀምሰው ጣፈጠኝ ደግሞ ጥላው እጅግ ተመቸኝ ስለዚህ ደስ ብሎኝ በጥላው በታች ተቀመጥኩኝ ማረፊያ አገኘሁኝ ከመቀበዝበዝ ማረፊያ አገኘሁ ከመባዘን ማረፊያ አገኘሁ መባዘኔን በሙሉ ያሳረፈ ያገኘሁት ይሄ ውዴ የምለው የኔ ውድ የምለው እርሱ ይሄ ፀሐይ መልኬን ያከሰለለት በሾህ መካከል እንደተቀጠረ ነገር ግን ውስጤን ውበት የጨመረበት ያ የነፍሴን አፍቆት ወዴት ታሰማራለህ ያልኩት ባገኘሁት ጊዜ በሱ ጥላ ስር ወድጄ ተቀመጥኩ ፈቅጄ ተቀመጥኩ ለምን ከመቀበዝበዝ አሳርፎኛልና ከመባዘን አርፌያለሁና ይሄኛውም ያኛውም ለሰላሜ ለረፍቴ ለደስታዬ ለጤንነቴ ይበጃል ያልኳቸው ነገሮች በሙሉ ሰላምና ረፍት አልሰጡኝም እነዚህ አከም የባመል ባለም ያለው የሚከማቸው ሰው ሁሉ የሚናፍቅለትን ሞክሬው ነበር ብዙዎቻችን እንደሞከርን ለም ጥቂት ብትሆን ሞካክር ያለው ሰላም ለማግኘት ይሄሻል ይሆን ብዬ ሞካከርኳቸው ነገሮች ነበሩ እነዚህ ግን የሞከርኳቸው ነገሮች በሙሉ ሰላምን አልሰጡኝም ግን ወድጄ እስከዛሬ ድረስ እንድቀመጥለት ያደረገኝ ሰላሙ ከሱ የሆነ እንደ ወንዝ በሚፈስ የስም እንደሚፈስ ዘይት ነው እንዳለችው መጠለያ የሚሆን ረፍት የሚሆን ማንነቱን ስላገኘው እስካሁን ድረስ አሁንም ቢሆን ወድጄ ከጥላው ስር በታች ተቀምጫለሁ ምናልባት ዛሬ አንድ ነገር ልጠይቃችሁ ወዳለሁ ወገኖቼ አሁንም ሰላምን ፍለጋ እየዋዘቃችሁ ያላችሁ እየባከናችሁ ያላችሁ ምናልባት ጠጥቼ ባርፍ ከሐሳቤ ከጭንቀቴ ገላገላለሁ ብላችሁ መጠጥን መሰወሪያ ያደረጋችሁ ከመጠጥ ውስጥ መሰወሪያ መደበቅ ያገኛለሁ የምትሉ ነገር ግን ስትነቁ መልሳችሁ ነገሩ ያው የሆነባችሁ ምናልባት ደግሞ ከሙዚቃ ውስጥ ራሴን ደብቃለሁ ብላችሁ ራሳችሁን በሙዚቃ ውስጥ ልትደብቁ የሞከራችሁ ሞክሬ ስለማውቅ ነው ፈጽሞ እነዚህ የሚያሳርፉ አይደሉም ምናልባት የተለያየ ድራጎችም ሊሆኑ ይችላል መጠጦችንም ሲጃራም ሊሆኑ ይችላል የተለያየ ሱሶች ውስጥ ገብታችሁ ሊሆኑ ይችላል ሰላም ለማግኘት ደግሞም ብዙ ብሰራ ብዙ ብባክን ብዙ የነን ባከማች ገንዘብ ቢኖረኝ ብዙ ገንዘብ ቢኖረኝ ገንዘብ የመሰወሪያ የሰላም የምንጭ ሆናል ብላችሁ ምታስቡሉት ኖሩ ትችላላችሁ ምናልባት ከጥቂት ደሞስ ጀምራችሁ ትንሽ ቢጨመርልኝ ያ ይበቃኛል ሰላም ይሆነኛል ስትሉ ደግሞ ሲጨመርላችሁ አሁንም ደግሞ ሌላ ሲሆን አሁንም ሌላ ስትፈልጉ አሁንም ሌላ ስትፈልጉ ያከማቻችኋቸው ገንዘቦቻችሁ ንብረቶቻችሁ አለን የምትሉት ምናልባት ቤት ቢኖረኝ ልትሉ ትችላላችሁ እሱ ቢኖረኝ ምናልባት ከዚህ ከተከራይ ካከራይ ጭቅጭቁ ወጥቼ ርፍ ያለ ኑሮ ኖራለሁ ብላችሁ ልታስቡ ይሆናል የነፍስ ሰላም ግን በየትም ከማግኘት ከነገሮች ከሰፈሩ ጭቅጭቅ ከማረፍ አይደለም የነፍስ ጌታ ከሆነው ከእግዚአብሔር ልጅ ከኢየሱስ ብቻ ነው ሃሌሉያ ብዙዎች የባከኑበት እውቀት አላቸው ይሄኛውን ዲግሪን ቢዝ ቀጥሎ እዚህ ጋር ብደርስ እዚህ ጋር ከደረስኩ አልፈልግም ሌላ ብላችሁ የምትወስኑት የምትባዘኑበት ብዙ ሩጫ ሊኖራችሁ ይችላል ወገኖቼ የዚህ ዓለም ሰዎች ብዙዎች እንደሚባክኑ እኔም ባክኜ ስለማውቅ ነው የራሴን ህይወት ነው ምነግራችሁ እኔም ሰላም ባገኝ ብዬ ረፍት ባገኝ ብዬ በጥቂቷ ዘመኔ ባክኛው ቃለሁ የባከንኩባቸው መልሰው ስጋዬን ሲያደክሙት ነው ያገኘኋቸው እንጂ ሰላም ሲሆኑኛ ላየው ርፍ እንድል ያደረገኝ ግን ያገኘሁት ሰላም ነው አሜን ከጥላው በታች ወድጄ እንድቀመጥ አደረገኝ ወዳቸው እንድትቀመጡ የሚያደርገው እንዲሁ የሚሰጥ ሰላም ያለው እንዲሁ የሚሰጥ ፍቅር ያለው እርሱ የእግዚአብሔር ልጅ ኢየሱስ ክርስቶስ አሁንም ወደ እኔ ኑ ይላችኋል አሜን
من علبات بزيجتا نفسك تدينو عرفك على شو بوهالا زوره شو يباجك يوالل على شو على شو وجنوش أهون موجودنا كتلاو سربتا شو تكامتو بزياسر إرسو يا سلام نقص لولك زابير لأن أنت يمي جباتوني أدرجال كبر لك زابيريو يا سلام أملك إرسو بسلام يبارك أشوال يا سلام أملك إرسو رفتيون الله أشوال كبر لك زابيريو سلازين دي تلالج وادي جي كتلاو سربتاكي تاك أمتكو مان ماسقد دي دونيا يدلم يناتو عالجو چي قوت آتال بزي سفرايهنن ناية ننادر جيلو آتال نگر جنسو من تلالج وادي جي فاك جي كتلاو سربتاكي تاك أمك دقمو تم بمجي تونيا انهم تمجي تونيا نانتي تمجاكو يكزيابير لجوج كريستوس يسوس يتمجاكو نانت ليلو تي يوازنو لالوت ينن مجو يهونون جيتان تستوى وكو بزيبا جيتا فكر لمن اشواله نانت على الرفاكو واندموشي نانت على الرفاكو هتوشي نانت على الرفاكو عباتوشي زمن اشو لتك اللي يالو ناتوشي عند تلك يمسراش لنقراشو اسكزاري زمن يالسد اشو لسلامنا رفت لسد اشو يميشي يسلام عملاك لول جيتا ارسو بيش ونا ملكنا هاللويا ارسو ياسرفال ارسو يدهن النتاكين منشنا مسارتنا وكبر لك زيابيري هون سلازين دي تلالج ودجي كتلاو سربتاش تك أمتكوي الزيلاي بدن ببناكر دسي لنيال وغنوشي فاك اداشو لتكابلو تيمي قباقيتا فاك اداشو نييت أبك أهل يماس قدد ساو هلو وده مدانن دي متا يمي ودد جيتا هلون دي دنو يمي ودد جيتا ارسوم من دي دنو يفلغان ارسوم من ناتين دي دنو يفلغان كما بازن اندارفو زوري عوتن كالا كيتن يوم هق الناس راتي لك رفت يمي هون داقموم كرفت ودا رفت يمي الشاقر يسما يعملاك لولك زيابير لما تقال اللو ولاتشن ميمان كربت موتالن يانن موتقن يزلالم رفت يمي عدرك اهون وداتشو يمتك امتو بات يمتارفو بات مدقليا رسول زلالم يهيوة تلانو هاللويا وده هيوة تاتشو تلان دي تمتو زاري نول اللو نيني تلك يمسوراتشو نقراتشو اللو يكزيابير لجي يسوس رسو يرفت هلو منش انام سارتنو سلازي وداتشو بتلاو سر لتكامتو يمي قباتشو وغنوشي اهون اندي يتناقر كون يكزيابير منفسو دوست يمي عمت اهون اندي نقر لنناقر واندمي هوديك تنفتو ياله بصوفا لاي تكامتو ياله واندمي لنقر بمكة مجا هونه هوديك يتنفا هاكي موشنكوا ملا يلو ميالو سوي سو واندمي لنقر رفت يسوسنو يمي عدنو يكزيابير تقا هون تقلتو بكتاب يسوس نقر بحالو بهما مهلا اي پاراما دوما ساندار رابادية يمي عدنو يكزيابير تقا تقلتو رفتنا حيوات يمي هون ارسو يكزيابير لجي يسوس ارسو نبتقبل برسو يمي هونو رفت زاري يتسك ايكا لهبت بسو هولو فيت انكا سايا در جنيال زمنين ودهالا يقتدال دقموم حاكموش تناقروبت مطفونو سلازي من الشالين يعلم ترلانتا يسلام عملك انوها بده جيك امو برهني متال وده ودنه تتقا جين ودنه ستعين واندمي اقيابير ليدني ودان تمتوال يهيوات جيتا جيتا يسوس بسمو قال يمفوسو يزدك نقوس يكزيابير لجي يسوس هاللويا راما سامو جيني ميقاندو اهون يفوس جوني زمتوال بتفكد بتودد يميادنو جيتالان تلو اندن بيتقلتال كبر لكزيابير يهون يسوس بچاون جيتانو اهون يميادنو يكزيابير تقا تقلتال اهون يميادنو يكزيابير لجي يسوس كريستوس يسمو قلبت تقلتال كبر ليسوس يهون እግዚአብሔር እንባርካለሁ ወንድም የፈቃደኛ ብትሆን ይህ ጌታ ወደ አንተ እጁን ዘርግቷል በኋላ መጨረሻ ላይም እንደገና እንጸልያለን ክብር ለርሱ ይሁን እንዴ ይላል ቀጥለ ያለው ወድጄ ከጥላው ስር ተቀመጥኩ ትላለች እንዴ ትላለች በዱር እንዳለ እንኳን እንዲሁ ውዴ በልጆች መካከል ነው ከጥላው በታች እጅግ ወድጄ ተቀመጠው ፍሬው በግሮሮዬ ጣፋጭ ነው ወደ ወይን ጠጁን ቤት አገባኝ በኔ ላይ ያለው አላማው ፍቅር ነው አሜን ይሄ ወድጄ ተቀመጥኩበት ጌታ ይሄ ፈልጌው የመጣሁት ጌታ ይሄ ርፍ ያልኩበት ጌታ በኔ ላይ ያለው አላማው ፍቅር ነው
ليلى دلم يمت أبت ودني يمت أبت إن اللي أصرفني على بيت الرفن اللي هذا الرجل يسوع فكر على ما هو فكرنا يسوع حساب على ما هو فكرنا يرسو وداج ودرسو على ما هو فكرنا وجنوتش إخزابير على ما هو فكر سلهونة تفت بلني نبرنون بهونة تواجه يواجهك إني على نون منو ميلا صرفنن أهون رفت يمن فلق نقروش كان باك أنا يتجمرو يبازنن ينورني على نبتن هي وتاكنني على ودده جيتا عند الجن كسماية سمايات ودن ياندي متايا درق يكزيابير لجي يسوس ككبرو كبري قباني على السايل كبرو انتتو ودننا ودن نانتا يمتاو اهون مبرون يميان كواكوا فكيدان بني كفتر لترفت ليون اللي يمي ودد كتلاو بتاكرف اندن اليمي ودد ارسو يكزيابير لجي يسوس لمونو علامو من دنو يمي اصارفو من اللي عدرقان فلقونو فلسامو من دنو سوسي اصارف عندنا قرتلكو كوالاو اندالو الناس بالي ምናልባት የድንበቱ ቀታችንን ጨምረን ካረፈን በኋላ አለቃ ለመሆን ወይም የበላይ ለመሆን ነው ናፍቆታችን ትልልቆች መሆን ነው ታርጌታችን እርሱ ግን ትልቅ ለመሆን በእኛ ላይ ሰልጥነው አንዱ ለመባል አይደለም የመጣው ታላቅ ነው በቃ ምን ይሻላል ብለን አክብረ ነው አንግሰ ነው ብቻ ሊቀመጥ አይደለም የተዋረደው ለኔና ለናንተ ይሄን ሁሉ ዋጋ የከፈለው በጨረሻ ላይ በእኛ ላይ ሊሆን አይደለም እርሱ ፍቅር ስለሆነ ነው እርሱ አለቃ ነው ድራም የተገባው ስፍራ ነው ያለው ዓለም ሳይፈጠር በነበረው ስፍራ ነበር ነገር ግን ክብሩን ለኔና ለናንተ አጣ ክብሩን ከሰማይ ሰማያት እንዲወርድ ያደረገው ሌላ ነገር አይደለም ዓላማው ፍቅር ነው ዓላማው መውደድ ነው ማንንም ያላስገደደው ፍቅር የራሱን ያልፈለገ ፍቅር ክብሩን ያልፈለገ ፍቅር ማንነትን ያስተወ ፍቅር من علبات بزوجاتين سلا من ودو سو يمن كفلو تكيت واغالي نوراني چلا ارسونم كفلن مكرشالة كزاسو من لاش انفرلقال يخ جيتاقن يالا من لاش امي ود هاللويا يخ ودقن يالا من لاش نو فكرو من لاش اشتوه يمن دنو بچا نباش من ستون بچا نانتا ودولين بموت اتاشو يمتا ترفوت نانتا ناشو بموت اتي ياترفكو تنيني እኔ ባላመሰግነው ብዙዎች አመሰግኑታል አንተ ባታመሰግነው ብዙ ያመሰግነዋል አንተ ባታመልከው ብዙ ያመልከዋል አንቺ ባታመልኪው ብዙዎች ያመልኩታል ታዲያ እርሱ እኔ ባላመልከው ሚጎድልበት አይደለም እርሱ ድራም ክቡርና ሙሉ ነው አሁንም የዘላለም አባት እሱ ክቡርና ሙሉ ነው ሃሌሉያ የሙሉ የሆነ ጌታ የክቡር የሆነ ጌታ የትልቅ የሆነ ጌታ ክብሩን ለምን አጣ ሲባል ላንተ ላንቺ ለኔ ለሁላችን ሃሌሉያ የዓለም ሁሉ መዳን እንዲሆን የክብሩን መገለጥ ሊፈቅ ሊገልጥ ስለወደደ ለዚህ ነው ዓላማው ምንድነው ፍቅር ነው ውዳችን ዓላማው ፍቅር ነው ይሄ የሚጠራን ጌታ ዓላማው ፍቅር ነው በጥላው በታች ያስቀመጠኝ ለሌላ ጉዳይ አይደለም ለፍቅር ወድጄ እንድቀመጥ አደረገኝ ወድጄ ችብዬ ተቀመጥኩ ታዲያ ስለምን ወደኔ መጣ በየሳስብ እሱ ፍቅር ስለሆነ እርሱ ፍቅር ነው ሃሌሉያ በዮሐንስ መልእክት ላይ ያለው የፍቅርን ሐሳብ ጥቂት እናገርና ምናልባት ይሄንን ፕሮግራሚን በጸሎት ጨርሳለሁ ክብር ለእግዚአብሔር ይሁን እንደዚህ ላይ በዮሐንስ መልእክት ባንደኛ ዮሐንስ መልእክት ምዕራፍ 4 ላይ እንደዚህ የሚል ቃል እናነባለን ሃሌሉያ ወዳጆች ሆይ ፍቅር ከእግዚአብሔር ስለሆነ የሚወደው ሁሉ ከእግዚአብሔር ስለተወለደ እግዚአብሔርን ስለሚያውቅ እርስ በርሳችን እንዋደድ ፍቅር የሌለው እግዚአብሔርን አያውቅም እግዚአብሔር ፍቅር ነውና በዚህ እግዚአብሔር ፍቅር የእግዚአብሔር ፍቅር በእኛ ዘንድ ተገለጠ በርሱ በኩል በህይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታልና ፍቅርም እንደዚህ ሆነው እግዚአብሔርም እርሱ ራሱ እንደወደደ ስለኃጢአታችንም ማስተሰሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም ወዳጆች ሆይ እግዚአብሔር እንዲያድርጎ ከወደደን እኛ ደግሞ እርሱ በርሳችን ልንዋደድ ይገባናል እግዚአብሔርን ማንንም ከቷላየው እርስ በርሳችን ብንዋደድ እግዚአብሔር በእኛ ይኖራል ፍቅሩም በእኛ ፍጹም
ሆኗል ሃሌሉያ እንደዚህ ብሎ ይናገራል እግዚአብሔር አንድያ ልጁን ስለኔና ስለናንተ ኃጢአት ፍቅር ስለሆነ ሰጠ ነው የሚለው እግዚአብሔር ትልቅ ፍቅሩን ባንድ ልጁ በኩል ገለጠው ሌላ ምንም አላማ የለውም ልጁን ያመጣበት ምስጢር ከአዳም ጀምሮ ከነበረው ኃጢአት ሊያተርፈን ስለወደደ ሰው ከእግዚአብሔር ተለይቶ ስለነበር የማስታረቅን ሥራ በሚሰራበት አንድ በሆነው በልጁ በኩል ፍቅሩን ገለጠልን ሌላ አላማ የለውም እርሶ እንዲድኑ ነው ሌላ አላማ የለውም ከዳኑም በኋላ ለራስዎት ነው ከዳንሽ በኋላ ለራስሽ ነው ከዳንክ በኋላ ለራስህ ነው እረፍቱ ሰላሙ ማዳኑ ላንተው ነው ይሄ የመጨረሻ የፍቅር መግለጫው ራስዎን እስኪሰጥ ነው ነፍሱን ስለወዳጆቹ ከመስጠት የሚበልጥ ፍቅር ለማንም የለው ሰው ሁሉ የሚችለውን ያደርግና ምላሽ ይጠይቃል ይሄ ጌታ ግን ምላሹም ለናንተ ሁኔታውም ለናንተ ነው ክብሩ ለእግዚአብሔር ሃሌሉያ ይሄ ሁሉ የመጣሁበት የፍቅሬ እውነት አንተ እንድትድን ነው ይሄንን ነው የሚናገረው ስለ ሁላችን ኃጢአት አደረገው ለምን ፍቅር ስለሆነ እግዚአብሔር የእግዚአብሔር ፍቅር ለኔና ለናንተ ተገልጧል ለዚህ ለፍቅሩ ጌታ ምላሽ ያልሰጣችሁ ወገኖቼ ዛሬ ለዚህ ትልቅ ፍቅር ምላሽ ስጡ በህይወታችሁ ሰላም ይሆናል በህይወታችሁ ረፍት ይሆናል